السلام عليكم ورحمة الله وبركاته. ودنا يتكبراتش أفريكا تي في ملكاتش في بيتاتش ونديهم مثل أيو أفريكا تي في أماراتش يمت ملكة تولفاتش إنه وقتال ناسا ساري قدياتش بالنفو سامنت بفالنتين قدية أستاذ حسن علي ونديهم وندماتش مراسا كدر برنانت البروغرام درسوا بزار البروغرام أتشن بأمريكا وعربا مستنيا وعوزا غابي برادران في دونالد ترامب قدينا بكوز يوش قابتها يوش قدوش لي تنش سفال قويتا من نادر جونا كان يجب أن يكون هناك برقة ميتة لنا تلقوا قد تشبطا لنا تشبطا لنا من ذلك قويتا أنام الرجال صناع الحياة أقمار الرغي تزالوا بيازنا تشبطا قدوش لي يتوسموا قويتا لنا برقة لنكا تلقى بيشاكين غارة استين لو لمقبع أكل لدونان ترامب عالم بنقوشين لنا بريازنا قدوش قد تنزل كامل إن شاء الله بسم الله الرحمن الرحيم. يا دونالد ترامب قديم كربو يا أمريكان بريزيدنت هو كتشو أمو على عدم كله من الأجر بحشو يهونه بركاتا بساني وشين يا سالفة ميكينه وده ستان كلام تاسو بفيكم تمرو عدل كاتشو على سلا شين بحشو نجروش بزوجو يا بوليتيكا مهران لأنه شارك كسامجي سرعة اليوم الواحد ويم لغمو نزين لغروش أكتوالي ودى واي فاصل لغبار وغالي كان بس أكتوالي ميل تنتاني سيساتو نبرا نقدر قن دلزام عالقونا برقت عندان يفوتشو نغروش عالبو نوچا سكساو تلاي كال قبتو برقتو نبرا نقدر قن أخر كاتوالي قال أخشو وستم بمجم مراوي عندور يواي فاش قويتا وست بركاتا كانوا نبرو تمشوا بأوباما أدمستيشن بأوباما أسترالا بزينة بروتين بزو تقزاتو اتشن أما مريو اتشن بمشار جمرة لذا استنهي لهم مسلمو اتشن مين ملكتو كتا انيا ومالغالي نيا بمسلمو اتشن أمريكا أسترالا مسلمو اتشن مين ملكتو ساني اتشن ما صارف وال كنزيك أسالفات شو ساني اتشوس بوانا نتسو سينا كربتين برون بريس بس بمسابات كسابات أجر የሞት ሙስሊሞች አሜሪካ እንዳይገቡ ተወሰነ ጊዜ ገደብ መጣሉ ነው። በዛ ምክንያት ቪዛ መኖራቸው እንደገና መኖሪያ ፈቃድ መኖራቸው እንዲሁም በኢትዮጵያ እንዲሁም በፕሮሰስ ላይ ያሉ ከሀገሮቹ የነበሩ ሁሉ ተለያየ ለህክምና ለትምህርት ወጥተው የነበሩ ተመልሶ ወደ አሜሪካ እንዳይገቡ በማድረግ ህጉ በጣም ከፍተኛ የሆነ ምስክልክል ነገሮችን ፈጥሮ ነበረ። ግን ከዛ በተጨማሪ ኡስታዝ የስደተኞች ጉዳይ መተመለከተ ከዚህ ጋር የዛው ገመሰው እንግዲህ ስደተኞች በጀመረ ክስተሰው ላይ መጥይታል እንደተለበት ከሌሎች ቶፒካን ፓርቲዎች በአብዛኛው ተውት በዛ ነው። እንግዲህ አሁን ቀኝ አክራሪ የተብሎ ቀኝ ዘመም ፖለቲከኛ ነው በአሁኑ ሰዓት ተብሎ ነው የሚታወቀውና በአውሮፓም በአሜሪካም እያቆጠቆጠ ነው ያለው ቀኝ ዘመምነት አሜሪካን ፈርስት ወይ ደግሞ የራሳችን ቀድሞ ያለ አሜሪካ ማድረግ እንትናል። ከዛ ውስጥ ግን እኛ በቀጥታ ሙስሊሙ ያለጽ ያሳድረው የዚህ ስድስት ሀገሮችን የሰባት ሀገሩ ዜጎችን አብዛኞቹ ሙስሊም ሆነ ያለባቸውን ሀገር ዜጎች ወዳጁ እንዳይገቡ ኤክስፒቲ ኦርደር በሚባለው ፕሬዚዳንታዊ ስልጣኑ ተጠቅሞ ያሳለፈው ውሳኔ አለ። ይሄ ነበረ ትልቅ ረብሻ የፈጠረው። ግን አንዳንድ ጊዜ እኛም አሁን መዘናጋት የሌለበት ምንድን ነው ይሄ ውሳኔ ወደዚህ ከመወሰኑ በፊት አሜሪካ በቀደሙ መንግስታት ጊዜ ውስጥ ሁሉ ስለ ሙስሊሞች የነበራቸው አመለካከት አለ። የዛ ሁሉ ኮሚኒቲ ኢፌክቱ ነው አሁን የመጣው። ለምሳሌ ከመስከረም 11 ጥቃት በፊት ማለት ነው የሽብር ጥቃት በፊት በአሜሪካ ውስጥ ጆርጅ ደብሊው ቡሽ ነበረ እዛ ሰዓት በስልጣን ላይ የነበረው። ጆርጅ ደብሊው ቡሽ ደግሞ ስልጣኑን የተቀበለው ከበዝቦ ወቅቱ የዲሞክራቶች ፕሬዚዳንት ከነበረው ከአሁኗ ከሂላሪ ክሊንተን ባለቤት ነው የተቀበለው። እና ክሊንተን ነው አንድ ስልጣን እሱ ከክሊንተን ሲለቅ ነው ዶናልድ ማነው ቡሽ የተተካው። ቡሽ ስልጣን ላይ ከወጣ በኋላ ግን ይዞት የመጣው አዲስ ነገር ነበረ። አዲስ እንኳ ባይሆን በጣም ማለትም አሜሪካን እና ያን አሜሪካን አስተሳሰብ ወይ ኖራል አስተሳሰብ የምደይ ሞል ኦርደር ሊሉትና ኢስላም ይጋጫሉ የስልጣኔዎች ግጭት አለ
ሳሙኤል አንቲንግተን ክላሽ ኦፍ ሲቪላይዜሽን ከሚለው ጥናታዊ ስራ ጋር በተያያዘ እነ ሳሙኤል አንቲንግተን ቲዎሪ ነው ተቀብሎ የመጣው። እነ ሳሙኤል አንቲንግተን ከዛው ጦርነት ካለቀ በኋላ ሩሲያ ከፈራረሰች በኋላ ሶሻሊዝም ወይም ኮሚኒዝም ከካፒታሊስቱ ዓለም ጋር በተቃርኖ ቆሟል ብለው ያስቡ የነበሩ አካላት ሶሻሊዝም ከተንኮታኮተ ወይም ሶቪየት ከተንኮታኮተች በኋላ አስተሳሰብም ከወደቀ በኋላ በቦታው የተኩት እስላም ነው። እስላምን ብቻም አይደለም ባላቀር ነው ብለው የተኩት ኦርቶዶክስንም እንደዛ ባላቀር ነው። ራሱ መጽሐፉ ላይ ሳሙኤል አንቲንግተን ሁለቱም የሚጠቅስ ለአዲሱ የዓለም ስርዓት ምቹ ያልሆኑ ናቸው። ስለዚህ የእስላም አክራሪ የምናምን አይደለም፣ ራሱ ኢስላም ፕሪንስፕል ነው። ስለዚህ ይህንን አስተሳሰብ የተቀበለው ቡሽ በምክር ቤትን በተለያዩ መንገድም ሙስሊሞችን ህይወት አፌክት የሚያደርጉ ውሳኔዎችን ለማሳለፍ ሞክሮ ነበረ። ነገር ግን በወቅቱ ለውይይት አቅርቦ ነበር። ነገር ግን በወቅቱ አሜሪካውያን እንዲቀበሉትም አልፈለጉምም አልቻሉም። እነሱ የእስላም ጥሩ አመለካከት የነበራቸው በዛ ሰዓት። ስለዚህ ሴፕተምበር ለምን እስከሚመጣ ድረስ የአደጋ እስከሚከሰት ድረስ የሙሳሻ ተቀባይነት አለ በሮም ዋይት ሀውስ ውስጥ ሆኖ፣ ግን ያው ሴፕተምበር ለምን ያ የሁለቱም ፍያታዎች ላይ የተፈጸመው ነገር ከመጣ በኋላ ግን እንደ ዲማርኬሽን ነው የሚታየው። ከዛ በኋላ አሜሪካውያንና ሌሎቹ ዓለሞች ስለ ሙስሊሙና ስለ እስላምና ስለ ሙስሊሞች ያላቸው አመለካከት ከዛን ጊዜ ከነበረው በፊትና ከዛም በኋላ የነበረው ይለያያል። ለዚህ ሁሉንም አይነት እገዛ ማግኘት ችሏል ጆርጅ ቡሽ ለአስተሳሰቡ ማለት ነው። እና በወቅቱ እንግዲህ ሙስሊሞች ከነዚሁ አሁን በተመሳሳይ ትራምፕ እንትን ካላቸው ሀገሮች ውስጥ የሚሄዱ እና ሌሎች ከሀያ ሀገራት የሚሄዱ አብዛኞቻቸው ዜጎቻቸው ሙስሊም የሆኑ ሀገሮችን የተለየ ሕግ በማውጣት እዛ የሚማሩትንም ሆነ በተለያየ ምክንያት አሜሪካን ኑሯቸውን ያደረጉትን ሆነ ለሕክምና ለሚሄዱት ሁሉ በደንብ ሬጅስተር እንዲደረጉ፣ የሚሄዱበት ቦታ እንዲታወቅ፣ በየአመቱ እየመጡ ሪፖርት እንዲያደርጉ ከሀገር የሚወጡበትን ጊዜና ወረት የሚመለሱበትን ጊዜ እንዲያሳውቁ የሚሉ በጣም በጣም ኃይለኛ የሆነ ህግ አውጥተው ነበር። እና ህግ ተግባራዊ ሆነ ብዙዎቹ ህይወት አመሰቃቅሎ ነበር። ልክ አሁን እንዳለው ግን ይሄ 2012 ላይ ሊሰራ እንደማይችል አውቀው ትተውት ነበር፣ ተንሳፎ ነበር ሳይሰረዝ። አሁን እንግዲህ እነ ዶናልድ ትራምፕ መልሰን ሬስቴት እናደርገዋለን የሚሉት ማለት ነው። ስለዚህ የኡስታዝ እንደው ላቋርጣ እና እዚህ ጋር ይሄ አሁን በአዲስ መልክ ዶናልድ ትራምፕ ወይም ደግሞ የአሜሪካ 45ኛው ፕሬዚደንት የሆነው አዲስ ህግ አይደለም ይዞ የመጣው፣ አዲስ ነገር ይዞ አይደለም ይዞ የመጣው። ቀደም ብሎ የነበሩትን ነገሮች ከማስፈጸም አንጻር ነው ተንቀሳቀሰ። አዲሱ ነገር ምንድን ነው መሰለህ? አሁን አዲስ የሚባለው ነገር በተጨማሪ ይዞት የመጣው ነገር አሁን ዶናልድ ትራምፕ በምርጫ ቅስቀሳዎች የተናገራቸው ነገሮች አሉ። እኔ ሰባት ሀገር ዜጎችን ወደ ሀገሩ እንዳይገቡ ሙስሊም ሀገር ዜጎች እንዳይገቡ መከልከሉ አይደለም። በምርጫ ቅስቀሳዎች አዲሱ ነገር ምንድን ነው? አሜሪካ ውስጥ የሚኖሩት 1% የማይኖሩት ሙስሊሞች የሀገሪቱን የስልጣን መዋቅር ተቆጣጥረዋል፣ ሸሪአን ሊያውጁ ነው፣ አኗኗር ዘይቤያችንን ሙሉ ሊቀይሩ ነው የሚሉ ከፍተኛ የሆኑ ቅስቀሳ ዘመቻዎችን አድርጓል። በምርጫ ቅስቀሳ ወቅት ማለት ነው። እንግዲህ 1% ወይ 8 ሚሊዮን ነው ማክሲመም ቁጥራቸው አሜሪካ ውስጥ የሚባሉ ሙስሊሞች። እነዚህን ሙስሊሞች በጣም ታርጌት ያደረገ እንዳስተሳሰብ ነው። በዚህ ጊዜ ግን እንዳያጋጥሙ አሁንም ቢሆን አሜሪካን ህዝብ ከሰፕተምበር ለትም በፊት ለሙስሊምና ለእስላሞች የነበረው ለእስላምና ለሙስሊሞች የነበረው አመለካከት ተመልሶ ታድሷል። በዚህ ምክንያት ለምሳሌ ለአይዲዮሎጂ ለእስላም ያላቸው አመለካከት ከ37% በአሁኑ ሰዓት ወደ 49% ከፍ ብሎ የተሻለ አመለካከት አላቸው። ለሙስሊሙ ደግሞ ከ45% ከሚሆነው በአሁኑ ሰዓት ስታቲስቲክሶች የሚያሳዩት የተደረጉት የናሙና ጥናቶች የሚያሳዩ 70% ያክል ፌቨራብል ጥሩ አመለካከት አላቸው ለሙስሊም ሰዎች ናቸው አሜሪካውያን። ይሄ በጣም አስደንጋጭ ነገር ነው። ለምንድነው ግን እንደዚህ አይነት ጥሩ አመለካከት እንዲኖራቸው ያስቻለው ምንድን ነው? ምንድን ነገሮች እንዲመጡ በሳ አንደኛ ድምፅ የሚሰጠው በፓርቲ ተቀጣጫ ነው። ስለዚህ የዲሞክራትና የኢንዲፔንደንት ፓርቲ የሚደግፉ ሰዎች አብዛኛዎቹ እና ጥቁሮቹ ሂስፓኒኮቹ ሚሊኒያስ የሚባሉት ሁሉ ድምፃቸው ወይ በፖሊንግ ጊዜው ለሙስሊሙም ሆነ ለእስላም ጥሩ አመለካከት ስላላቸው የእነሱ ነው ይህን ያመጣው በፓርቲ አቅጣጫ ድምፅ ስለሚሰጥ ለዛ ነው የሚሉት ነገር አለ። በሌላ በኩል ግን ቪክቲም ሆኗል ራሱ ተጠቅቷል። ያም ራሱ ጥቃት
ከተጠቁፍ ወገኖች ይሁን የሰው ልጆች ናቹራሊ ሆነ እንትን ነውና ከዛ በኩል የመቆም ማለት በሌላ በኩል ደግሞ የአይሲስ የሚባል አሸባሪ ያለ ተብሎ በቃ እሱ ነው ከእስላም ጽንፈኛ የወጣ አሸባሪ ብሎ ተብሎ ሰው ወደዛ ፎከስ እንዲደረግ ያው ብዙ አይሲስ ዳይሽ በቃ በማወራታቸው ከዜናዎቹ መካከል አንዱ ወይም ሁለቱ ከዛ በላይ ዳይሽ ሊሆን የተደረገበት ይችላል። ለዛ ምክንያት አሁን ፎከስ ስላደረጉ ሌላው ሰው ሌላው ሙስሊም ለተፈታው ወገራችን ለሚኖረው እና መላእክት አብስቷል። ስለዚህ በአሁን ሰዓት ፖሊሲዎቹን የማስፈጸም አደጋ ተጋርጦበታል። ግን በአመለካከት ደረጃ ግን ከሌሎቹ የአሜሪካን ፕሬዚዳንቶች በተለየ ከሌሎቹ ከአውሮፓ በተለየ ሁኔታ ለሙስሊሞች እጅግ እጅግ በጣም ጥልቅ የሆነ ጥሩ ያልሆነ አመለካከት ያለው ፕሬዚዳንት ያሁኑ ፕሬዚዳንት ነው። ግን እሱም ቢሆን የቀደሙ የእሱ ከእሱ ቀደም የነበሩት ፕሬዚዳንቶች የጣሉት መሰረት ላይ ህዝቡን በእስላም ሲያስፈራሩት እንደገና በሽብርተኝነት ሲከሱት በጽንፈኝነት ሲከሱት የነበሩ ፖሊሲዎችን ተንተርሶ የመጣም ስለሆነ የእስላምን ሆረር አድርጎ ይመሳለ። አዎ፣ ሌሎቹ ዲፕሎማቲካሊ ሲናገሩት የነበረው ነገር ምናምን እሱ ኦፊሻል ተናገረው። ዶናልድ ትራምፕ ጥያቄዎች ትንታለ ትራምፕ ከመጣ በኋላ ሙስሊሞች ላይ እየደረሱ ያሉት በደሎች ሙስሊሙን አታክ የማድረግ ነገሮች አለ በሱ ጊዜ ነው ወይስ ከሱ ቀደምም የነበሩ አስተዳደራዊ ሂደቶች ናቸው ያሉት? በይበልጥ ሰፋ አድርገን እንድናነሳው ከመፈለግ አሁን ምንድን ነው መሰለ ከዶናልድ ትራምፕ ከመምጣቱ በፊት በኦባማ ጊዜ አንድ ደረጃ ነገር አለ። ኦባማ ምንድን ነው ያደረገው? በዓለም አቀፍ ደረጃ የአሜሪካን ወታደሮች በየሀገሩ እየሄዱ ቀጥታ በከታ ጦርነቱ እየተሳተፉ እየሞቱም እየገደሉም ግን ስማቸው በከፍ ያለ ያጠልሽቶ በተለይ በሙስሊማ ውስጥ በጥርጣሬ ነበር የሚጠበቅ በማንኛውም በሚያደርጉት ጉዳይ። ስለዚህ ኦባማ ሲያደርግ ምንድን ሲመጣ አንድ ላይ ያደርገው ወታደሮችን ወደ ሀገር በመሰብሰብ ጦርነቱን በውክልና በሌሎች አካላት እርዳታ እንደገና በቀጥታ እንዲሁ ቀጥታ የአሜሪካን ወታደሮች ሳይሳተፉ በዚህ በሰው አልባ አውሮፕላኖች በመጠቀም የሎጂስቲክ የምናምን ድራፎች በማድረግ አቴንሽኑ ወደ አገር ውስጥ አክራሪነት እዛው አሜሪካ ውስጥ ያሉ አክራሪነት እና አክራሪ አስተሳሰቦችን እና አክራሪ ግለሰቦችን እነሱ ለመዋጋት የሚል ፕሪንስፕል ቀርጾ ለዛ መመሪያ አውጥቶ በጀት አስልቆ በዛ በኩል ነበር የሚንቀሳቀሱ። ይሄ ፕሮግራም ሲቪኢ ይባላል። የካውንተሪንግ ቫዮለንት ኤክስትሪሚዝም ይባላል። ቫዮለንት ማንኛውም ነጭ አክራሪዎች ይሁን አይሁዶች ይሁን ከሙስሊሙ ከማንም ያሉትን ቫዮለንት አመለካከታቸው ከክርስቲያኑ ነው ያላቸው እንትን የሚሉበት ነው። ይሄ ምንድን ነው የሚያደርገው? እነሱን በማስተማር አስቀድሞ ጥቃት ከማድረሳቸው በፊት እንዲመከሩ እንዲደሰሱን በማድረግ በተለያዩ እንትኖች የሚያዙበት ነው። ያንን ነበር ለአሜሪካን ውስጥ የሚሰራበት ስራ ላይ የሚበት ያደረገው። ይህንን በማድረጉ እስቲ ዋናዎቹ ታርጌቶች ሊሆኑ ሙስሊሞቹ ግን በስም ደረጃ እንኳን ሌሎቹን ኢንክሉድ ያደርግ ነበር። አሁን ግን ዶናልድ ትራምፕ ግን ስራ ላይ ሲወጥ አሁን ግን ሲመራ ሲመረጥ ምንድን ያለው ይህንን ራሱን ፕሮግራም ካውንተሪንግ ኢስላሚክ ኤክስትሪሚዝም ወይም ደግሞ ካውንተሪንግ ራዲካል ኢስላሚክ ኤክስትሪሚዝም ወደሚባል ፕሮግራም መቀየር ያለበት። ሌሎች አክራሪ የሚባሉ ነገሮች የሉ ከኢስላም በስተቀር እና ከሙስሊሞች በስተቀር። ይሄ ፕሮግራም እንኳን ወደዛ ሲቪ የሚባለው ወደ ሲአይዲ ወይም ሲአርአይ ወደሚባል በመጻረጋ ነው የሚጠራው ወደዛ ፕሮግራም እንዲቀየር ለሚመለከታቸው የደህንነት የመረጃ ሰዎች ምናምን ሁሉ ይሰኩላል አስተላልፏል። ታርጌት ማለት የሚፈልገው ስፔሲፊክ የሆነ ግሩፕ ይሄ ነው ሙስሊሙና ኢስላም ነው። አሁን ምንድን ነው ሰው ብዙ ጊዜ አሁን ፎከስ የምናደርገው አንድ በኩል ይሄ ለምን ተደረገ ብለህ ስታይ በጣም ፎከስ የሚደረገው ከእነዚህ ወደ አሜሪካ እንዳይገቡ የታገሉና በፍርድ ቤት ወዳለው ነገር ነው እንጂ ከዛ በጣም በጣም ትልልቅ ነገሮች እየተሰሩ ሙስሊሞችን ለማጥቃት ለምሳሌ ከዚህ ውስጥ አንዱ የሙስሊም ብራዘርሁድ ወይም ደግሞ የሙስሊም ወንድማማቾች ዋናው ግብጽ ውስጥ ከዛሬ 81 በፊት በናስራለ የተመሰረተው እሱን በሽብርተኝነት ለመፈረጅ ለምክር ቤት ደውይት የሚቀርቡ ሰነዶች ቀርበዋል። ሰው አሜሪካ ውስጥ ማለት ይህንን እንደውስታዝ ዘጋ ሊያቋርጠህና ይሄ ሙስሊም ብራዘርሁድ የሚባለው ወይም ደግሞ የሙስሊም ወንድማማቾች ህብረት የሚባለው በሀሰብና ግብጽ ላይ የተመሰረተ ማህበር በእርግጥ አሜሪካ ላይ እንደ ተቋም ህጋዊ የሆነ እንቅስቃሴዎች እያደረገ ነው ወይ? ህጋዊ የሆነ ቢሮዎች አሉት ወይ? ከምናሳሩ ነው ለአሜሪካ ስጋት ሆኖ ወደ ሽብርተኝነት ሊፈረጅ የሚችል አሁን ምንደስ በዛ ስም የሚጠራም ተቋምም ድርጅትም እዛ ውስጥ የለም። እንደገለሰ ምናምን አመለካከቱ ሊደግፍ ይችላል።
እንጂ የለም አሁን ራሱ ድሎችን ያሳየች እሱ አለመኖሩ ነው። ግን እነሱ ግብጽ እንኳን በአሸባሪነት ተፈረጀችው እኛ መንገዶችን በአሸባሪነት መፈረጅ አለብን ብሎ የአሁኑ መንግስት እየተንቀሳቀሰ ነው። በጊዜ ለኦባማ ጊዜ እንደዚህ ያለ ተመሳሳይ ጥያቄዎች ቀርበው አንዳንድ ወገኖች ቢደረግም ተቀባይነት አላገኝም። ምክንያቱም በአሸባሪነት አልፈረጁም። ብዙ ሀገሮች ውስጥ ነው የሚንቀሳቀሰው። ሰላማዊ ሙስሊም እንቅስቃሴ ነው ተብሎ ስለሚገመት እነሱም አልተቀበሉትም። አሁን ግን ለማጸደቅ እየተሯሯጡ ነው። ከዛ በኋላ የሁሉም ስጋት ምንድን ነው? ማንም ለሙስሊም የሚሰራ ተቋም ለሙስሊም የሚሰራ ድርጅት ወደዚህ ቅርጫት ቅርጫት ውስጥ ለማስገባት ነው። አሁን ሌሎቹ ምንድነው የሚስሉት? ቁርአኑ እኛ ፎከስ እያደረግን ያለ ነው ከሰባት ሀገሮች ወደ አሜሪካ ሙስሊም እንዳይገባ ተደረገ ምናምን የሚለው ነገር ላይ እንጂ ዋናው ነገር አሁን የምክር ቤት መጽደቁ ከጸደቀ በጣም በርካታ የአሜሪካውያን ሙስሊሞች ህይወት ያመሰቃቅላል ብለው ነው እየፈሩ ያሉት። እንደው እንደ ዜጋስ አሜሪካውያንም ሆነ ሌሎች አሜሪካ ውስጥ ያሉ ዜጎች በሙስሊምነታቸው ወደዚህ ቅርጫት የሚገቡበት ወደ ተፈለገው ዓላማ ወይም ደግሞ እነሱ ሊያደርጉት ወደሚፈልጉት ነገሮች አይሆንም ትላለህ? ዋናው የተፈለገውም አንዱ እሱ ነው። ምንድነው አሁን ይሄ መጤጠልና ስደተኞች ነው የሚጠራው በአንድ በኩል፣ በሌላ በኩል ደግሞ ሙስሊሞች ነው የሚጠራው። ይሄ ግልጽ የሆነ ነው እንትናቸው። ሞደሬት የሚባል ሙስሊም አለ እነዚህ ገለገል የመንና ይሉሃል። ግን ዋናው ግን በፕሪንሲፕል ደረጃ ግን እሱም በተለያየ መልኩ እንደተናገረው ቅድም ባልኩም ራሱ በምርጫ ቅስቀሳዎች ጊዜ እንደተናገረው እስላም የሚባል አይዲዮሎጂ አለ። ይሄ አይዲዮሎጂ ፖለቲካ ፖለቲሳይዝ የሆነ የፖለቲካ አመለካከት ያለው እንጂ በታለነት እንደ ሁለተኛ ለማስፈጸሚያ አካል ነው የሚጠቀመው። ይሄንን የሚል አስተሳሰብ አለው እና ይሄ የአሜሪካውያንን ተቋም እየተቆጣጠረ ነው ናሽናል ሊያውጅ ነው አይደል? ይመስላል 99% አሜሪካውያን ሌላ እምነት ሌላ አመለካከት የሚከተሉ ሆኖ 1% የሆኑ ሙስሊሞች የሚኖሩበት ሀገር ላይ ይሄንን ለህዝቡ ለመሸጥ ይሄንን ለህዝቡ እንዲቀበሉ ለማድረግ የሱ አሁን በካቢኔ ውስጥ የሰበሰባቸው በአጠቃላይ መጤና ሙስሊም ጠል ናቸው። ፐርሰንት ከአጠቃላይ ካለው 99% በልጦ እንዲህ ሊፈራ እንዲህ ሊነገርበት ሊሰራበት የተፈለገበት ምክንያት የኢስላሚክ ፎቢያ ከሚለው አንጻርም እሱም አንድ ነው። አውቶማቲካሊ ኢስላምን ከማጥፋት አንጻርም ተልእኮ ያነገበ ሊሆን ይችላል ብዬ አስባለሁ። እሱ እንደተጠበቀ ነው። እሱ ምንም መጥፋት እናጠፋዋለን የሚለው ነገር ለምሳሌ ስንፍነትን ፈጽሞ በኔ ፕሬዚዳንት ለስልጣን ጊዜ እናጠፋዋለን እንደ እንትን ደረጃ ግን ሌሎቹ እንደውም አሁን ያሉት ፖሊሲዎች ጽንፈኝነትን የሚያበረታቱ አክራሪ ኃይሎችንም ሽብርተኞችንም የሚደግፉ ፖሊሲዎችን እያወጣ ነው ነው እንደውም በተቃራኒ ማለት እንኳን ሊጠቅምና። ግን አሁን ሌላው ምንድነው አዌር መደረግ ያለበት ነገር በየቀኑ እዛው አሜሪካ ውስጥ ሙስሊሞችን አስመልክቶ ባለፈው ኦባማ በቡሽ ጊዜ ወጥቶ የነበረውንም ህግ መልሶ አሁንም ስራ ላይ ለመዋል እየፈለጉ ነው እነሱ። እያንዳንዱ አሜሪካ ውስጥ የሚገባው ሙስሊም ከገባም በኋላ አሜሪካ ውስጥ ያለ ሙስሊም ሬጅስተር ይሆናል፣ ያለበት ቦታ ይታወቃል፣ የት እንደሚሆን ምን እንደሚሰራ ስራ በቀየት የቀየርከውን ስራ ታሳውቃለህ፣ በየተወሰነ ጊዜ እየመጣህ ትፈርማለህ ለመኖርህ፣ ከዛ በማንኛውም ሰዓት ምርመራ ይደረግባል። በዚህ አይነት በቡሽ ጊዜ እንትን ብሎ ታርጌት ያደረገው ከሁሉም ሀገሮች አንድ ሀገር ብቻ ናት እዚህ ሙስሊም ያለች ያለች ኮሪያ ሰሜን ኮሪያ። ከዛ ውጭ ግን ሁሉም ሀገሮች 26 ሀገሮች ሲመጡ 26ቱም ሀገሮች ከኮሪያ በስተቀር ሙስሊሞች ናቸው። ይህ ሙስሊም አብዛኛው ነዋሪዎቻቸው ሙስሊም የሆኑ ሀገሮች ናቸው። አሁን እነዚህ ነገሮች ሁሉ የሚያሳዩት ታርጌቱ ኢስላምን እንጂ እንደ እንትን ከዚህ ከንቱ ለጊዜው ግን ምናልባት ይመስላል አንዱን ጽንፈ አንዱን ከይህን ተከታይ አንዱ እያልክ ሊከፋፍሉ ይችላለ። ሜን ታርጌቱ ግን እሱ አይደለም። ለዚህም ነው አሁን አሜሪካን ውስጥ ያሉት ሙስሊም አክቲቪስቶች የሙስሊም ድርጅቶች ሁሉ ከመቼውም ጊዜ የበለጠ አሜሪካን ውስጥ ካሉ ሌሎች መሰል ተቋማት ጋር የሂስፓኒኮቹ ሊሆን ይችላል ከነጮቹ ሊሆን ይችላል ጋር በመሆን ይህንን ፕሬዚዳንት ብቻውን እየተቃወሙ ያሉት እና አሜሪካን ውስጥ ስልጣን ላይ ከወጣ በኋላ በህዝብ ተቀባይነት ከሌላቸው ሳይኖራቸው ከነበሩ ፕሬዚዳንቶች ውስጥ ይህን ከግንባር ቀደምትነት የሚጠቀስ ነው። ራሱ ሰውየው ውስጥ ኡስታዝ አሁን ወደ ፖለቲካው ዓለም መጥቷል። ከዚህ በፊት የሚታወቀው በቢዝነሱ ነው፣ ማለት ከፍተኛ ባለሀብት ነው። በሀገሪቱ ደረጃ በአሜሪካ 113ኛ ደረጃ ላይ ያለው ስታቲስቲክሶች እንደሚገልጽ እንደው የቢዝነስ ማን መሆን እና ፖለቲከኛ መሆን ሁለቱ ለየቅል ናቸው፣ የተለያዩ ነገሮች ናቸው።
ወደዚህ ከአንዴ ወደ ፖለቲካ መምጣቱ ምናልባት እንዲህ አወዛጋቢነቱ ዝብርቅርቅ ያሉ ነገሮችን ተግባራዊ ያደርጋለሁ ከመንሰስ አንጻር ሁለት በጣም እየተቃረኑና አልሄድ እያሉ ያሉ ነገሮች ይመስላሉ። ሁሌም ከህመም የራቀ ህይወት እንዲኖራችሁ ልባዊ ምኞታችን ነው። ህይወት ነውና እንደው ለምናልባት በጥርስ ህመም እክል ቢያጋጥሙ ወደ ቢላል ልዩ የጥርስ ህክምና ክሊኒክ ጎራ ይበሉ። በልዩ መስተንግዶ ከሚያገኙአቸው ከበርካታ የጥርስ ህክምና አገልግሎቶች መካከል የጥርስ ስር ህክምና፣ የጥርስ ጥበት፣ ዘመኑ ባፈራቸው ማሽኖቻችን ታክሞ የማይድኑ ጥርሶችን በጥንቃቄ ማስወገድ፣ በወርቅ በሜታል ነጭ በነጭና በሴራሚክ በተጨማሪም ወጪና ገቢ ጥርሶችን ማስገባትና ተወላግዶ የበቀሉ ጥርሶችን ማስተካከል ከቢላል ልዩ የጥርስ ህክምና ክሊኒክ መጥፎ ያፍ ጠረን በዘመናዊ ህክምና ማስወገድ፣ የድድና አጠቃላይ የአፍ ውስጥ ህክምናን በዘመናዊ የምርመራና ህክምና መሳሪያዎች በመጠቀም አገልግሎት እንሰጣለን። ቢላል ይለያል። አድራሻ ጀሞ 1 አንደኛ በር ሳባ ህንጻ 0911733891 0911841546 ይደውሉ። ቢላል ልዩ የጥርስ ህክምና ክሊኒክ። ባላችሁ የተፈጥሮ ውበት ላይ ውበት የሚጨምር የረጅም ጊዜ እናንተ የሴቶች ባለውለታ ሌላ ሂና አሁንም ጥራትና ደረጃው እንደተጠበቀ ለጸጉሮ መፋፋት ውበትና ወዝ የሚጨምር ሆኖ ዛሬም ከበቂ አቅርቦት ጋር ከናንተው ጋር ነው። ሌላ ሂና ፈርሃኒን ሲጋር ወኪባር ንጣለፍ ነዙ ኦ ሌላ ሂና ስፈልገው ነበር። በየሱቅ ሱፐርማርኬቱ እኮ ማግኘት ትችላለህ። በነገራችን ላይ ሌላ ሂና ኦሪጅናል መሆኑን ለማረጋገጥ ከጀርባው JRA የሚል ምልክት አለው። JRA የቤተሰብ ምርጫ ነው። የኔም የቤተሰብ